ሰላም ጤና ይስጥልኝ የተከበራችሁ ቻናላችን ተከታታዮች እንኳን ወደ ደሪታ ቴክ ሶሉሽን በሰላም መጣችሁ ለዛሬ ይዤላችሁ የቀረብኩት ለፌስቡክ ተጠቃሚዎች የተለያዩ ፌስቡክ ላይ የሚደርሱ ኖቲፊኬሽንስ ወይም ማሳወቂያዎች አሰልችተውን ከሆነ በቀላሉ የምንፈልጋቸውን በመፍቀድ የማንፈልጋቸውን ኖቲፊኬሽንስ ኦፍ ወይም ዲስኤብል ማድረግ እንዴት እንደምንችል እናያለን የተለያዩ ኖቲፊኬሽንስ ይደርሱናል ፌስቡክ ላይ ለምሳሌ ፍሬንዶቻችን ወይም ፌስቡክ ላይ እንደ ፍሬንድ አድ ያደረግናቸው ሰዎች በርዝዴይን በተመለከተ የከሌ በርዝዴይ ነው ብሎ ኖቲፋይ ሊያደርግ ይችላል። እኛ ፖስት ያደረግናቸው ፎቶዎች፣ ቪዲዮዎች ላይ ኮሜንት ሲያደርጉ፣ ላይክ ሲያደርጉ ኖቲፊኬሽንስ ሊደርሱን ይችላሉ። ጆይን ያደረግናቸው ወይም ፎሎ የምናደርጋቸው ግሩፖች፣ ፔጆች የተለያዩ አክቲቪቲዎች ሲኖራቸው ኖቲፊኬሽንስ ይደርሱናል። ብቻ ለተለያየ ጉዳዮች ፌስቡክ ኖቲፊኬሽን ይደርሱናል። አንዳንዴ ፌስቡክም በራሱ የሚልክልን ኖቲፊኬሽኖች ይኖራሉ። እነኛን ኖቲፊኬሽኖች መቆጣጠር ስንፈልግ እንዴት መቆጣጠር እንደምንችል አብረን እናያለን። እሱን ለማድረግ ሎጊን ማድረግ ይኖርብናል። ወደ ፌስቡክ እዚህ ጋር ሎጊን አድርጌያለሁ። ሎጊን ካደረግን በኋላ በዚህ በቀኝ በኩል ይህን የቀስት ምልክት ክሊክ እናደርጋለን። ከዛም ሴቲንግስ ኤንድ ፕራይቬሲ የሚለው ላይ ክሊክ እናደርጋለን። በመቀጠል ሴቲንግስ ልክ ሴቲንግስን ከተጫንም በኋላ ሄም ፔጅ እናገኛለን። ትንሽ ወደ ታች ስክሮል እናደርግና ኖቲፊኬሽንስ የሚለውን እንመርጣለን። አሁን ኖቲፊኬሽንስ ሴቲንግስ የሚል ኦፕሽን ሜኑ ይመጣልና እንደዚህ ዝርዝሮች ይመጡልናል። ከፌስቡክ አፕ ሞባይል ላይ ለምትጠቀሙ እዚሁ በቀኝ በኩል አካባቢ ስክሪኑ ላይ እንደምታዩት የሶስት መስመር ምልክት አለች። ሃምበርገር ሜኑ ይሏታል። እሷን ክሊክ እናደርጋለን። ከዛ ሴቲንግስ የምትል ትመጣልናለች። ሴቲንግስን ክሊክ ስናደርግ ትንሽ ወደ ታች ስክሮል እናደርግና ኖቲፊኬሽንስ ከሚለው ስር ኖቲፊኬሽን ሴቲንግን እንመርጣለን ወይም ተች እናደርጋለን። እሱን ክሊክ እንዳደርግን ወይም እሱን እንደመረጥን ተመሳሳይ ኦፕሽን ነው የምናገኘው። ልክ እዚህ ጋር እንደምታዩት ተመሳሳይ ኦፕሽን ይመጣልና እንግዲህ እዚህ ጋር እንደምታዩት ይሄንን እዚህ ላይ የምናያቸውን ዝርዝሮች በተመለከተ ሁሉ ኖቲፊኬሽን ልንቀበል እንችላለን። አለፍ አለፍ እያልን የተወሰኑትን እናያቸው። ለምሳሌ የመጀመሪያውን ስናይ ኮሜንትስ ይላል። እኛ ፖስት ያደረግናቸው ነገሮች ላይ ኮሜንት ሲደረግ ሌላ ሰው ደግሞ እዛ ኮሜንት ላይ ሪፕላይ ሲያደርግ ኖቲፊኬሽን ወይም ማሳወቂያ ለእኛ ሊደርሰን ይችላል። ስለዚህ ይሄኛውን የማንፈልግ ከሆነ እንደዚህ ኦፍ ማድረግ እንችላለን። አሁን እንደምታዩት ኦፍ አድርግ ያለ ሆነ ኦፍ ካረኩት ሁሉንም በኢሜይል የሚመጣውንም በፑሽ ኖቲፊኬሽን የሚመጣውንም ፑሽ ኖቲፊኬሽን የምንለው አፑን ከፈትን አልከፈትንም፣ ስልካችን ላይ ሆነን አፕሊኬሽኑ የፌስቡክ አፕሊኬሽን ከፈትን አልከፈትንም ፖፕ አፕ ያደርጋል። አሁን የማልፈልግ ከሆነ እነኝን ኮሜንቶች ኦን ኦፍ ማድረግ እችላለሁ ማለት ነው። አሁን ሁሉንም አጥፍቻቸዋለሁ። አፑ ብቻ ነው የምጠቀመው። ፌስቡክ አፑን ስከፍት ብቻ ነው ኖቲፋይ የሚያደርገኝ፣ ወይም ደግሞ ኮምፒውተር ላይ ሆኜ ብራውዘሩን ስከፍት እዚህ ጋር ኖቲፊኬሽኑን ያሳየኛል ማለት ነው። ከፈለኩኝ ኦን ማድረግ እችላለሁ። ለምሳሌ አንዱን ኦን ባደረገው እዚህ ጋር በኢሜይል ብቻ ኖቲፊኬሽን እንደሚደርሰኝ ያሳያል። ስለዚህ እንደዚህ እያደረግኩ ኦን ኦፍ ማድረግ እችላለሁ። ሌላኛው አግን በተመለከተም እንደዚሁ ኖቲፊኬሽን ይደርሰኛል። ላው ላይ ክሊክ እናደርግና አግ የሚለው ላይ የምንፈልገውን ኖቲፊኬሽን እንመርጣለን። አሁን በአፕ ብቻ ኖቲፊኬሽን እንዲመጣልኝ ነው አግን በተመለከተ ያደረግኩት። እሱን የማንፈልግ ከሆነ ማስተካከል እንችላለን። ማን ታግ ሲያደርግ ወደ እኔ ኖቲፊኬሽን ይምጣ የሚለውንም መምረጥ እንችላለን። ለምሳሌ ሁሉም ሰው ታግ ሲያደርገኝ ኖቲፊኬሽን ይምጣልኝ፣ የጓደኞች የጓደኞች ታግ ሲያደርጉ ኖቲፊኬሽን ይምጣልኝ፣ ወይም ደግሞ እኔ እንደ ፍሬንድ ፌስቡክ ላይ አድ ያደረግኳቸው ብቻ ታግ ሲያደርጉ ኖቲፊኬሽን ይምጣልኝ የሚለውን ማስተካከል እንችላለን። እሱን ካስተካከልን በኋላ እዚጋ በምን አይነት መልኩ ኖቲፊኬሽን ይምጣልኝ የሚለውን ኦን ኦፍ እያደረግን ማየት እንችላለን። አሁን እዚጋ እንደምታውቁት ኦፍ አድርጌዋለሁ። በአፑ ብቻ ነው አግን በተመለከተ ኖቲፊኬሽን የሚመጣልኝ። ስለዚህ በዚህ መልኩ ማስተካከል እንችላለን። ሌላኛው ሪማይንደርስ ናቸው። የተለያዩ ሪማይንደሮች ሊላኩልኝ ይችላሉ። ፌስቡክ ላይ ለምሳሌ ኢቨንት ላይ ተጋብዘን ከሆነ ኢቨንቱ እያለቀ ነው፣ ሰዓቱ ደርሷል፣ ወይም ደግሞ በተለያዩ ምክንያቶች ኤክስፓየር የሚያደርጉ ሪማይንድ ልንደረግ የሚገባቸው ነገሮች ላይ ሪማይንደርስ እንዲደርሱን ስንፈልግ ኦን ኦፍ ማድረግ እንችላለን። ቶታሊ ኦፍ ማድረግ እንችላለን። ይህንን ኦፍ ይሆናል። ኦፍ ካላደረግነው ደግሞ ኦን አድርገን በምን መልኩ ኖቲፊኬሽኑ እንዲመጣልን እንደምንፈልግ ስፔሲፋይ ማድረግ እንችላለን። ፑሽ ኖቲፊኬሽን፣ በኢሜይል ኖቲፊኬሽን እና በኤስኤምኤስ የሚለውን መወሰን እንችላለን። አሁን ሁሉንም ኦፍ ስላረኳቸው ኖቲፊኬሽኑን ኦን አድርጌ ሌሎቹን ኦፕሽኖች ኦፍ አድርጌያለሁ። ስለዚህ ከፍተው ብቻ ነው ሪማይንድ የሚያደርገኝ ማለት ነው። ሌላኛው የእኛም ፖስቶች በተመለከተ ኖቲፊኬሽን ይምጣልን አይምጣልን የሚለውን መወሰን ስንፈልግም እንደዚህ እዚህ ጋር ክሊክ እናደርግና ለምሳሌ እኛ ፖስት ያደረግነው
ላይክ ሲደረግ እዛ ላይ የተለያዩ ሪአክሽኖች ሲኖሩ እሱን በተመለከተ የሚመጣውን ኖቲፊኬሽን መቆጣጠር እንችላለን። ለምሳሌ ይሄንን ኦፍ ባረገው ይሄንን በተመለከተ ምንም አይነት ኖቲፊኬሽን አይደርሰኝም ማለት ነው። ሌላኛው አፕዴት ፍሮም ፍሬንድስ ነው የሚለው እኛ እንደ ፍሬንድ ፌስቡክ ላይ አድ ያደረግናቸው ሰዎች የተለያዩ አፕዴቶች ሲኖራቸው ስታተስ ቼንጅ ሲያደርጉ ፖስት ሲያደርጉ ሼር ሲያደርጉ የተለያየ አክቲቪቲ ሲኖራቸው ኖቲፋይ እንዲያደርገን ማድረግ ወይም አለማድረግ እንችላለን። አሉ ኖቲፊኬሽን ኦን ፌስቡክ ኦፍ ካደረግነው ቶታሊ አይደርሰንም። ይህንን ኦን አድርገን ደግሞ ሌሎቹን ኦፍ እና ኦን እያደረግን የምንፈልጋቸውን ከመረጥን በዚህ መልኩ ማኔጅ ማድረግ እንችላለን። አሁን እዚጋ እንደምታዩት በሁሉም ይደርሰኛል። ፑሽ ኖቲፊኬሽን አለ፣ ኢሜይል አለ። ይሄንን ኦን አድርጌ ለምሳሌ ኢሜይልን ባስቀረው በፑሽ ኖቲፊኬሽን እና በኤስኤምኤስ ነው የሚለው። እንደዚሁ ሁሉ ሌሎቹንም ማየት እንችላለን። ለምሳሌ ፍሬንድ ሪኩዌስት አለ። ፍሬንድ ሪኩዌስት ፌስቡክ ላይ ሰዎች እኛን እንደ ፍሬንድ አድ ማድረግ ፈልገው ሪኩዌስት ይልኩልናል። ያ ሪኩዌስት አፕሮቭ ካደረግን ብቻ ነው እንደ ፍሬንድ መሆን የምንችለው። ስለዚህ ያንን በተመለከተ ኖቲፊኬሽን ኤኒ ታይም ሊመጣልን ይችላል። እሱንም ማኔጅ ማድረግ እንችላለን። በፑሽ ኖቲፊኬሽን ይሁን በኢሜይል ይሁን የሚለውን መወሰን እንችላለን። ሌላው በርዝዴይ ነው። ሰዎች ወይም እንደ ፍሬንድ አድ ያደረግናቸው ሰዎች በርዝዴያቸው ሲደርስ ያሳውቀናል። ያው የሞሉትን በርዝዴይ በማየት ነው ኖርማሊ፣ ያንን በማየት ኖቲፊኬሽን ይደርሰናል። እሱንም መቆጣጠር እንችላለን። ለምሳሌ በርዝዴይን በተመለከተ ኖቲፊኬሽን እንዳይደርሰኝ የምፈልግ ከሆነ ይህንን ኦፍ አድርገዋለሁ። እሱን ኦን አድርጌ ደግሞ በምን መልኩ ኖቲፊኬሽኑ ይምጣልኝ የሚለውን መቆጣጠር እችላለሁ። ለምሳሌ በኢሜይል ብቻ የሚለውን በዚህ መልኩ ኦን አድርገዋለሁ። ከዛ በኢሜይል ብቻ ነው አሁን የበርዝዴ ኖቲፊኬሽን የሚመጣልኝ። እንደምታዩት በርዝዴይስ ኢሜይል ኦንሊ ብሏል። ከዚህ በተጨማሪ ኖቲፊኬሽኑን ኦን ኦፍ ከማድረግ በተጨማሪ ምን አይነት በርዝዴ ኖቲፊኬሽን ይምጣልኝ የሚለውን መወሰን እንችላለን። እዚህ ጋር አፕካሚንግ በርዝዴይስ ገና ያልደረሱ ወደፊት የሚመጡ በርዝዴዎችን ኖቲፋይ እንዲያደርገን፣ ቤትድ በርዝዴ ደግሞ በርዝዴው አልፏል ኖቲፊኬሽኑ ግን ለእኛ ሳይደርስ ዘግይቷል። ስለዚህ ያንን እንዲያሳውቀን ስንፈልግ የምንጠቀምበት ነው ቢሌትድ በርዝዴይስ። እሱንም ኦን ኦፍ እያደረግን መጠቀም እንችላለን። ሌላው ግሩፕን በተመለከተ ነው። የተለያዩ ግሩፖች አሉ ፌስቡክ ላይ። እዛኛ ጆይን ያደረግንበት ግሩፕ ላይ ሰዎች የግሩፕ ሜምበሮቹ ፖስት ሲያደርጉ የተለያዩ አፕዴቶች ሲኖሩ ኖቲፋይ እያደረገናል። እሱ እንዲኖረን እንዲመጣልን የምንፈልግ ከሆነ ኦን ኦፍ እያደረግን መጠቀም እንችላለን። ለምሳሌ በኢሜይል ኖቲፊኬሽን አልፈልግም ካልኩኝ ኦፍ ማድረግ እችላለሁ። ሌላ ቪዲዮ የሚለው ለምሳሌ የሆነ የቴሌቪዥን ጣቢያ ወይም ቪዲዮ ላይቭ ስትሪም የሚያደርግ ግሩፕ ጆይን አድርጋችሁ ከሆነ ያ ግሩፕ ወይም ያ ፔጅ ላይቭ ስትሪም እያደረገ መሆኑን ኖቲፊኬሽን ይደርሳችኋል። ለምሳሌ ኢቢሲን ወይም ፋናን ሰብስክራይብ አድርጋችሁ ከሆነ ፎሎ እያደረጋችሁ ከሆነ ላይቭ በሚሆንበት ሰዓት ኢሚዲየትሊ ኖቲፊኬሽን ይደርሳችኋል። ስለዚህ ያንን የማትፈልጉት ከሆነ ይህንን ኦፍ ማድረግ ትችላላችሁ። ኦን ካደረጋችሁ ደግሞ ሌሎቹን መቆጣጠር ትችላላችሁ። በምን መልኩ ይደርሳችሁ የሚሉትን ኦን ኦፍ እያደረግን መቆጣጠር እንችላለን። ሌላኛው ኢቨንት ነው። ፌስቡክን በመጠቀም የተለያዩ ኢቨንቶችን ለማዘጋጀት ስናስብ ይህንን የፌስቡክ ኢቨንትን በመጠቀም ለሰዎች ግብዣ ማድረግ እንችላለን። ኢንቫይቴሽኑን ለሰዎች መላክ እንችላለን። ፌስቡክ ኢቨንትስ የምትባል ኦፕሽን አለች። እሷ ላይ ገብተን ምን አይነት ኢቨንት እንደምናዘጋጅ ኢምፐርሰን ነው ወይስ በቪዲዮ ኮንፈረንሲንግ ነው የሚለውን ከመረጥን በኋላ ለሰዎች ኢንቫይቴሽን መላክ እንችላለን። ግሩፓችን ላይ ላሉ ወይም ደግሞ የፔጃችን አባል ለሆኑ ሰዎች ኢንቫይቴሽን መላክ እንችላለን። ስለዚህ ያንን ኢቨንት በተመለከተም እዛ ኢቨንት ላይ ተጋብዘን ከሆነ ያንን ኢቨንት በተመለከተም ኖቲፊኬሽን ይደርሰናል። እሱን ኖቲፊኬሽንም መቆጣጠር ስንፈልግ በዚህ መልኩ ማኔጅ ማድረግ እንችላለን። ኢቨንቱ ላይ ቼንጆች ሲኖሩ ስኬጁል ቼንጅ ሲኖረው አፕዴት ሲኖረው ያንን ኢቨንት መድረሱን ሪማይንድ ሊያደርገን ይችላል። ኢቨንት ሰዎች ሰብስክራይብ አንሰብስክራይብ ሲያደርጉ እና ሌሎች ሰጀስሽኖች ሲኖሩ ፌስቡክ ኖቲፋይ ያደርገናል። ስለዚህ እሱንም በዚህ መልኩ መቆጣጠር እንችላለን። እና ፎሎ የምናደርጋቸው ፔጆች ላይ ፖስቶች ሲኖሩ፣ ኮሜንቶች ሲኖሩ፣ የተለያዩ ነገሮች ሲኖሩ ፌስቡክ ፔጅ የምንለው የተለያዩ ድርጅቶች ግለሰቦችም ሊሆኑ ይችላሉ የራሳቸው ቢዝነስ ካላቸው ለቢዝነስ ፐርፐዝ ነው ፌስቡክ ፔጅ የሚያገለግለው። ክሬት አድርገው የሚሰሩትን ስራ ፖስት ያደርጋሉ ሰዎች እንዲያዩላቸው። ሰዎች ያንን ፎሎ እያደረጉ በመመልከት ስራቸውን ሊያስተዋውቁበት ይችላሉ ማለት ነው። ፌስቡክ ፔጅንም በተመለከተ እኛ ፎሎ የምናደርገው ፌስቡክ ፔጅ ላይ
ኦፍቶች ሲኖሩ ለዩ አክቲቪቲዎች ሲኖሩ እንደዚህ ኖቲፊኬሽን ሊደርሰን ይችላል ሱንም መቆጣጠር እንችላለን ሌላው ማርኬት ፕሌስ ነው ፌስቡክ ማርኬት ፕሌስ አንድ የፌስቡክ ፊቸር ነው ለዩ ቃዎችን መሸጥና መግዛት ስንፈልግ የምንጠቀምበት የፌስቡክ ፊቸር ነው ሱንም በተመለከተ ኖቲፊኬሽን ሊደርሰን ይችላል ያንን ኦን ኦፍ ያደርግን መቆጣጠር እንችላለን ፌስቡክ ማርኬት ፕሌስ ላይኖር ይችላል እኛ ጋር ተወሰኑ ካንትሪዎች ላይ ነው ፌስቡክ ማርኬት ፕሌስ የሚሰራው እስካሁን ባለው መረጃ ወደ 50 ሀገራት ላይ ነው የሚሰራው ስለዚህ አካውንታችን ላይ ካለ ምናልባት ባለንበት ወይም ደግሞ ፌስቡክ ላይ በመሆንላ ነው ሎኬሽን ሊሆን ይችላል ግን በአጠቃላይ ፌስቡክ ማርኬት ፕሌስ እቃን መሸጥና መግዛት ስንፈልግ የምንጠቀምበት የፌስቡክ ፊቸር ነው ማለት ነው ስለዚህ በተመለከተ ኖቲፊኬሽን ኦን እና ኦፍ ማድረግ እንችላለን ሌላኛው ፈንድሬይዘርስ ተመለከተ ፈንድሬይዝ የሚያደርጉ ሰዎች ካሉ ወይም እኛም ፈንድሬይዝ እያደረግን ከሆነ መረጃ ይደርሰናል ያንንም ማመቆጣጠርበት ነው ይሄኛው ክሊክ አድርገን እንደዚሁ ቁጥጥር እንችላለን እዚህ ጋር መጨረሻ ላይ ብራውዘር እና ኢሜይል የሚል አለ መሳሳይ ቦታ ላይ ስልክ ላይም ከሆነ እንደዚሁ መጨረሻ ላይ ስክሮል አድርገን ከጨረስን በኋላ ፑሽ የምትል ኦፕሽን አለች ፑሽ ኖቲፊኬሽን ይደርሰን አይደርሰን የሚለውን የምንቆጣጠርበት ነው ስክሪኑ ላይ እንደምታዩት ፑሽ ኦን የሚል አለ ከታች ኢሜይል እና ኤስኤምኤስ ነው የሚለው በፑሽ ኖቲፊኬሽን እንዲደርሰን ስንፈልግ እሱን ኦን ኦፍ ማድረግ እንችላለን እዚህ ኮምፒውተር ላይ ደግሞ ብራውዘር ነው የሚለው በብራውዘር ፑሽ ኖቲፊኬሽን እንዲደርሰን ስንፈልግ ምን ነው የሚያሳየው ይሄ ሳውንድ ያድርገው ፖፕአፕ ኖቲፊኬሽን ሲመጣ ወይም ደግሞ ሜሴጁ ሲገባ ሳውንድ ፕሌ እንዲያደርግ እንዳያደርግ የሚለው መቆጣጠር እንችላለን ስልክ ላይ ከሆነ ደግሞ ሪንግቶን ኦን ኦፍ ማድረግ እንችላለን ከዚህ በተጨማሪ ስልክ ላይ ቫይብሬሽን ኦን ኦፍ ማድረግ እንችላለን ቫይብሬት ያድርገው ኖቲፊኬሽን ሲመጣ አያድርገው የሚለውን መምረጥ እንችላለን እንደዚሁ ስለዚህ ልክ እዚህ ላይ ብራውዘር እንደሚለው ስልካችን ላይ ፑሽ የሚል ነው ያለው እሱን ፑሽን ኦን ኦፍ ማድረግ እንችላለን ከዛ ሌሎቹ ምትክ ደግሞ ቫይብሬሽን ቫይብሬት ፎን ኤልኢዲ እንዲበራ እንዳይበራም እንቆጣጠርበት ኦፕሽን ይኖራል ስልክ ላይ ከሆነ እዚህ ላይ ብራውዘሩን ብቻ በብራውዘሩ ኖቲፊኬሽን እንዲመጣልን እንዳይመጣልን ስንፈልግ ኦን ኦፍ የምናደርግበት ነው ሌላው ሁለቱም ጋር ያለ ኢሜይል ነው ኢሜይል እዚህ በሞላ ነው አካውንቱ ክሬት ስናደርግ በሞላ ነው ኖቲፊኬሽን እንዲመጣልን እንዳይመጣልን ስንፈልግ በአንድ ጊዜ የምንቆጣጠርበት ነው ከላይ ያየናቸው በሙሉ ኢሜይል መረጥንም አልመረጥንም በአንድ ጊዜ መቆጣጠር እንችላለን ማለት ነው ለምሳሌ ላይ ኦን ኦፍ ስናደርግ የነበረውን ኢሜይል የሚለውን በሙሉ በአንድ ጊዜ ሊቆጣጠርልን የሚችል ነው ይሄኛው ለምሳሌ እዚህ ጋር ምን ይላል ይህንን ከመረጥን ሁሉም ኖቲፊኬሽን ይደርሰናል ኦፍ ካደረግናቸው ውጪ ሁሉንም ኖቲፊኬሽን በኢሜይል መቀበል እንችላለን ሌላኛው ይሄኛውን ብቻ ፌስቡክ ለኛ ሰጀስት የሚያደርጋቸውን ብቻ ኖቲፊኬሽን እንዲደርሰን በኢሜይል ስንፈልግ ይሄኛውን ማለት ከዚህ በተጨማሪ ምንም አይነት መረጃ ምንም አይነት ኖቲፊኬሽን ሌላ አልፈልግም አካውንቴን በተመለከተ ብቻ ነው ምንል ከሆነ ደግሞ ይሄኛውን ልንጠቀምበት እንችላለን only about your account የሚለውን ከመረጥን ሌሎች ኖቲፊኬሽኖች በኢሜይል አደርሱንም አካውንታችንን የተመለከተ ብቻ ነው የሚደርሰን ማለት ነው ሌላኛው ላይ እስካሁን ያየናቸውን በሙሉ ላሉ ሲ በኢሜይል እንዲመጡልን የምንፈልጋቸውን ኦን ኦፍ እያደረግን መጠቀም እንችላለን ለምሳሌ ኮሜንት በኢሜይል እንዲመጣልኝ ኦን አድርጌያለሁ ከላይ ኮሜንት በኢሜይል እንዲመጣልኝ ኦን ማድረጌን እያሳየኝ ነው ሌሎቹ ኦፍ ናቸው ፍሬንድ ሪኩዌስት በኢሜይል እንዲመጣልኝ ኦን አድርጌያለሁ እዚህ ጋር እንደምታዩት በርዝዴይ በኢሜይል እንዲመጣልኝ ኦን አድርጌያለሁ እሱን እንደዚህ ላይ የመረጥኳቸውን ነው እያሳየኝ ያለው ስለዚህ ምርጫችን ትክክል ካልሆነ መልሰን በኢሜይል እንዳይደርስ ነው የምንፈልጋቸውን ኦፍ ማድረግ እንችላለን በዚህ መልኩ ስለዚህ ላይ የመረጥናቸውን ጥቅልል የሚያደርግ አይነት ነገር ነው ኢሜይል የሚለው ስለዚህ እሱን ተጠቀሙበት ትችላላችሁ በዚህ መልኩ እንግዲህ የፌስቡክ ኖቲፊኬሽንን በተመለከተ ጥቅልል ባለ መልኩ ለዛሬ ይዤላችሁ የቀረብኩት ይሄ ነው ጥቅማችኋል ብዬ አስባለሁ እንደምትወዱት ተስፋ አድርጋለሁ ቻናላችንን ላይክ እና ሰብስክራይብ በማድረግ ተመሳሳይ ቪዲዮዎች እንዲደርሷችሁ ይሆናል አመሰግናለሁ